የአርሰናል ቤት ዛሬ ጎራ ብለናል። እንግዲህ ተመለስን የአርሰናል ችግር የሰሞኑ መነጋገሪያ ነው። በሀገራችን የእግር ኳስ ቤተሰቦች ዘንድ ብቻ ሳይሆን በአውሮፓም በዓለም አቀፍ ደረጃ በዚህ በእንግሊዝ ፕሪሚየር ሊግ ላይ ትኩረት በሚያደርጉ ሚዲያዎች ሁሉ የብሬንትፎርድ ሽንፈት ያመጣው የከፈተው የውይይት በር በጣም ሰፊ ነው። ግን ችግሩ በብሬንትፎርድ መሸነፍ ብቻ አይደለም። በብሬንትፎርድ መሸነፍ የአርብ ማታው ያ ሽንፈት የህመሙ አንድ መገለጫ ሊሆን ይችላል እንጂ ችግሩ ሰፊ ነው የሚል ርዕስ ነው የዛሬው ፕሮግራማችን። የተወደዳችሁ አድማጮቻችን ባላችሁበት ሁሉ ሰላም ለእናንተ ይሁን። እንደምን አረፈዳችሁ? ሐሙስ ነሐሴ 13 ቀን አየሩም ደረቅ ደረቅ እያለ ባለ ሰሞኑን ከባድ ዝናብ ቢጥልም ግን ያ ከበድ ያለ ግን ደግሞ ፀሐዩም ወጥቷል። ፀሐይ ይወጣ ነው ግን ያው የባለፈው ዝናብ እስከዛሬ አልጣለውን ያ የአካካሴ መስላል ከባድ ነበር። ግን አሁን ፀሐይ በአደጋ ህይወታቸውን ያጡ የአዲስ አበባ ከተማ ነዋሪዎችም እንዳሉ ሰማን። ከልብ እናዝናለን። ለቤተሰቦቻቸው መጽናናት እንመኛለን። ይሄ እንግዲህ ከአቅም በላይ ሆነ፣ ተፈጥሯዊ ጉዳይ ነው። በመላው ሀገራችን ህዝባችን ሁሉ ሰላም ይሁን። ውድ አድማጮች፣ ዛሬ በአርሰናል የሰሞኑ ችግር ጉዳይ ልንወያይ ነው። ይህን ርዕስ መርጠን የመጣ ነው። ትላንትና ማርቲን ኦዴጋርድን አርሰናል በቋሚ ዝውውር ማስፈረሙን ሰምተናል። እንዲሁም ሌላም ተጫዋች አንድ ግብ ጠባቂም ከሼፊልድ ዩናይትድ እሱም ወደ ማጠናቀቁ ዝውውሩን ወደ ማጠናቀቁ እየቀረበ ነው ያለው። የኦዴጋርድ ዝውውር ጥሩ ነገር ቢሆንም ግን አሁን ክለቡ ያለበትን ችግር ሁሉ ሊፈታ ይችላል ወይ የሚለው ጥያቄ መመለስ ይኖርበታል። የክለቡ የቡድኑ ወይም የክለቡ የሁለቱም ችግር በብሬንትፎርድ ከመሸነፍም በላይ ጥልቅ ነው። እነዚህን ችግሮች መመርመር ያስፈልጋል። አንድ ቡድን ውጤት ብቻ አይደለም ጉዳዩ፣ በጎ መልካም አስተዳደርም ልክ በፖለቲካው እንደሚባለው መልካም ይሄ ስትራቴጂካል የሆነ ውጤታማ እይታ ያለው አስተዳደርም ያስፈልገዋል። ምክንያቱም በዓለማችን የእግር ኳስ ክለቦች ፉክክር በሜዳ ላይ ብቻ ሳይሆን ከሜዳ ውጭም ነው። ትልቅ ኢንዱስትሪ ነው። የኢንዱስትሪው ትልልቅ ተዋናያን ናቸው፣ ትልልቅ ኩባንያዎች ናቸው እነዚህ እግር ኳስ ክለቦች። ስለዚህ ውድድሩ በሜዳ ላይ እየተሸነፍክም ልታተርፍ የምትችልበት ነው። እንደ ማንቸስተር ዩናይትድ አይነት ትልቅ ዋንጫ ካገኘ ስንት ጊዜ ሆነው፣ ግን አትራፊነቱ ቀጥሏል፣ ተጽዕኖ ቀጥሏል፣ የብራንዱ ትልቅነት ቀጥሏል። ያ ደግሞ ጥሩ ጥሩ ፈራሚዎቹን በማምጣት የደጋፊውን ተስፋ ብሩህ በማድረግ እየጠቀመው ይገኛል። አይደለም ካዝናው መቼም ቢመነምን ኖሮ እንደዚህ ለሁለት ትልልቅ ተጫዋቾች ገንዘብ አያወጣም ነበር። ስለዚህ ኢንዱስትሪው ሜዳ ላይ ፉክክር ብቻ አይደለም፣ ከሜዳ ውጭም ያለው የገበያ ዋጋ የገቢ እርግጥ በአንድም ይሁን በሌላ መልኩ ከሜዳ ላይ ውጤት ጋር የሚገናኙ ነገሮች አሉ። ግን እንደ ማንቸስተር ዩናይትድ እንደነ ሪያል ማድሪድ ባርሰሎና ገንዘብ አጠቃቀማቸው ችግር ነው እንጂ ገቢያቸው እጅግ በጣም ከፍተኛ ነው። እንደምታውቀው በጠንካራ የገቢ መሰረት ላይ እየተዋቀሩ ስለሆኑ ገቢያቸው ከፍተኛ ነው የሚሆነው። አጠቃቀምህ ላይ ነው። 100 ብር አግኝተ 150 ላውጣ ካልክ ያንተ ጉዳይ ነው። ግን 100 ብር ማግኘት ግን በኢንዱስትሪው ላይ ከፍተኛ ገቢ ነው ተብሎ ከታሰበ አሁንም ገቢ በማመንጨት በኩል አልወደክም ማለት ነው። አጠቃቀሙን ነው ያልቻልከው። እና አርሰናል ጋር ስትመጣ የሜዳ ላይ ውጤቱ እያሽቆለቆለ መምጣት በቻምፒየንስ ሊግ የሚሳተፈው ክለብ በዩሮፓ ሊግ ከዛም በታች እየሆነ መሄዱ ገቢውን በተለይ ደግሞ በብድር መኖር የማይፈልጉትን ያላቸውንም ማውጣት የማይፈልጉ ባለቤቶች ስላሉት በቀጥታ በቡድኑ ላይ ተጽዕኖ አሳድሯል። ግን ያ ብቻ ሳይሆን አስተዳደራዊ አካሄዱ ስራሱ ተመርምሯል። ባለፉት 5 ዓመታት ስትዩት የአርሰናልን ዝውውር የሚደነቅ ነው፣ ስኬታማ ነው። የተጫዋቾች ጭቅጭቅ አልነበረም። ውስጥ የነበሩ ተጫዋቾች እነ ሜሱት ኦዚል እንዴት ነው የወጡት? አሁንም ሌሎች ተጫዋቾች በዚሁ ሁኔታ ውስጥ እንደሚቀጥሉ ይታሰባል። ምክንያቱም ጆሽ ክሮኤንኬ የባለቤቱ ልጅ እና የክለቡ ቦርድ አባል በክለብ ውስጥ የፖሊሲ ለውጥ ይመጣ ዘንድ ተጽዕኖ ማሳደር ይችላሉ ከሚባሉ ጥቂት ሰዎች አንዱ
ራሳቸው ማስቀየር ይችላሉ ለምታስባቸው ወጣት ናቸው እርግጥ የዋናው የስታንክሮ ኤንኬ ልጅ እሳቸው ቻምፒየንስ ሊግ አሉ በአንድ ወቅት ሲናገሩ አርሰናል በቻምፒየንስ ሊግ ላይ ሳይሳተፍ በዩሮፓ ሊግ እየተሳተፈ የቻምፒየንስ ሊግ ደሞዝ ይከፍላል ይሄ ራሱም ያሳየህ ነገር አለ ከፍ ከፍ ያለ ክፍያ ደሞዝ የሚከፈላቸው ተጫዋቾችን በጥሩፍ እይታ የሚመለከት አስተዳደር እንደሌለ ነው አርሰናል ውስጥ እሱም ብቻም ሳይሆን ይሄ ማለት እኮ አሁንም ቢሆን በቃ ጥሩ ክፍያ እየከፈልን ነው እንደውም የተጋነነ ነው አይነት ነገር ነው እንግዲህ አጣው ደግሞ ብዙ ነው እንደዚህ የምትከፍላቸው የተጋነነ ክፍያ ነው የምከፍለው ያልካቸውን ተጫዋቾች ደግሞ ለገበያ ስታቀርብ እንኳን ገዢ ክለብ የተጋነነውን ክፍያ ተቀብሎ መክፈል አለበት ለገበያ ላይ ማያዋጡ ብዙ ጥያቄዎች አሉ የሚነሱ ዳርማዎች ሁሉንም እናነሳለን የኦባሚያንግ እና የአሌክሳንድር ላካዜት ጉዳይ ከብሬንትፎርድ ጋር ያልተሰለፉት ለምንድን ነው አሳማኝ ነገር የለም አሳማኝ ነው ሁለቱም እንግዲህ ምንም በክረምቱ ላይ ዩሮ 2020 የለባቸው ምን የለባቸው አንድ አይነት ህመም ደግሞ ለከት አይችልም አዎ ችግሩ ብዙ ነው እስቲ ኦዴጋርድ መምጣትስ ጥቅሙ ምንድን ነው እስከ ሩዋንዳው ፕሬዚደንት ፖል ካጋሜ ድረስ የተቃውሞ ድምጽ የተሰማበት የአርሰናልን የውጤት ማሽቆልቆልና ተያያዥ ጉዳዮች እናነሳለን እሺ ተለመደው የባለቤቱ ንፉግነት ባሻገር የአርሰናል ችግር አብይ ምክንያት ምን ይመስሎታል ብለን ጠየቅን እንግዲህ የተለመደው የክሮኤንኬን ጉዳይ ደጋግመን ስላልን እሱን እንትወና እሱ ብቻ ነው ወይ ችግሩ አሁን ከገለጽኩላችሁ ከሜዳ ውጪ በሜዳ ውስጥ ካለፉ ክር አንጻር ያሰልጣኙ ችግር የክለቡ የተጫዋቾች የኮንትራት አያያዝ ችግር የመልመላ ክፍሉ ብቃት ማነስ ወይስ ያለፉ አመታት የተንከባለሉ ችግሮች መደራረብ አድማጮች አስተያየት እንዲሰጡበት ጋበዝን የአርሰናልን ጉዳይ ነው በስፋት የምንመለከተው እንግዲህ በነ ሃሪኬን በነ ጃግሪሊሽ በነ ቫራንና ሳንቾ ደረጃ ተጫዋቾችን ስለማያስፈርም ያው ከቶፕ 6 ክለቦች ጋር ይፎካከራል ብሎ ማንም አርሰናል በድፍረት አይናገርም ምናት ጥራት ያላቸውና ደረጃቸውን በጣም ከፍ ያሉ ተጫዋቾችን ወደ ክለቡ ስለማይቀላቅል ማንም ለአርሰናል ግምት አይሰጥም በአብዛኛው አሁን ቶፕ 6 ተብሎ እንኳን ደረጃ ሲሰጥ አርሰናልን ያስቀመጠበት የራሱ ደጋፊዎችም ከደጋፊ ውጪ የሆኑትም ለአርሰናል ያላቸው ግምት የተለየ ነው ነው ባለፈው በብሬንትፎርድ መሸነፉ ገና በመጀመሪያው ጨዋታ ለምን ደጋፊው ቅሬታ ውስጥ ገባ ገና ምክንያቱም 37 ጨዋታ አለ ግን የሁኔታ የነገር ስላለ ነው አይደለ ቀጣይ ተጋጣሚንና ቀጣይ ጨዋታን ስትመለከት ገና ከታች ከቻምፒዮንሺፕ የመጣ ክለብ በአንድ ጨዋታ እንደዚህ አይነት ሽንፈት ካስተናገደ አርሰናል በቀጣይ እንዴት ሊሆን ነው ምክንያቱም አሁን ሲቲም እኮ ተሸንፏል ግን የአርሰናል ባልሰራ ደረጃ ላይ ይሄን ያህል ክለቡ በቃ በቃለት ሲቲማ ዘንድሮ ዋንጫውን የሚያነሳ አይመስለንም አልተባለም ምናልባት አሁን ያሉት ቀጣይ ጨዋታዎች ደግሞ የአርሰናልን ቀጣይ ዕጣ ፈንታ የሚወስኑት ይመስለኛል የአርሰናልን ነው ያሰልጣኝ በተለይ የአርቴታን የቆይታ ጊዜ ወይ ያራዝማል ወይ የሰልጣኝን ምን ያሳጥራላ ከመገመታችን በፊት አንድ የሚያስደነግጥ ነገር አለ በአርቴታ ላይ ተጽዕኖ ያመጣል አያመጣም ይለው ወይም ያሰናብቱታል አያሰናብቱትም ይሄ ሌላ ጉዳይ ነው መጥፎ ነገር ግን አጣይ ጨዋታዎቹን ካያችሁ ዘላለም አንተ እንዳልከው ቅዳሜ ከቼልሲ ከዛ ማንቸስተር ሲቲ በሊጉ ላይ በሁለቱ መሃከል ጨዋታ አለ ከዌስት ብሮሚች አልቢዮን ጋር በካራባው ካፕ ሁለተኛ ዙር አርሰናል በተደጋጋሚ የውጤት ማሽቆልቆል ስለገጠመው አሁን ከዚህ እንዲጀምር ተደረገል እንጂ በዚህ ጥሎ ማለፍ ዙር ላይ መግባት አልነበረበትም ከዚህ በፊት ገብቶ ያለው ቼልሲ ዌስት ብሮም ማንቸስተር ሲቲ በብሬንትፎርድ ተሸንፏል አይደለ? 0 ነጥብ ነው ያለው። እድል እንስጠው። በቼልሲ የመሸነፍ እድሉ ሰፊ ነው። ወይም ደግሞ ለቼልሲ ከፍ ያለ ግምት ተሰጣለ በግምት ከወሰድክ 0 ነጥብ ሊሆን ይችላል። በቀጣይ ከዌስት ብሮሚች አልቢዮን በጥሎ ማለፉ ተሸንፎ ሊወጣ ይችላል። እሺ ዌስት ብሮም ቀለል ያለ ተጋጣሚ ነው ከአርሰናል አንጻር ብለን እንዝለልና ሊጉ ላይ እንምጣ ማንቸስተር ሲቲን አሁንም በግምት ካየ ያሸንፋል የሚባል እድል በጣም የጠበበ ነው ከዛ በኋላ ምንድነው ከሲቲ ጨዋታ በኋላ ለብሔራዊ ቡድን ጨዋታዎች ውድድሩ ይቋረጣል በኢንተርናሽናል ብሬክ ላይ አርሰናል 0 ነጥብ ይዞ በሊጉ ላይ ሊሄድ ይችላል በ0 ነጥብ በሰንጠረዡ መጨረሻ አካባቢ ተቀምጦ ለብሔራዊ ቡድን ተጫዋቾች ሄደው በዚህ ስሜት ሲመለሱ ደግሞ ጥሩ ነገር ይመጣል ተብሎ አይታሰብም
ሁኔታዎችን ስታይ እንዴት ፈታኝ ሁለት ሶስት ሳምንታት ከፊት ለፊቱ እንዳሉ ለአርቴታ መገመት ከዚህ አንጻር ካየህ ቀላል ይመስለኛል። በሊጉ ላይ 0 ነጥብ በጥሎ ማለፉ ላይ እንዳይወጣ ስጋ በዚህ ሞራል ገና ካሁን የሚፈጥረውን አሉታዊ ርዕሰ ዜና አስብ። ግን ከዌስት ብሮም ጋር የማሸነፍ እድሉ ለአርሰናል ሊሰጥ ይችላል። እሱን ብነተው እንኳን በሊጉ ላይ በዜሮ ነጥብ ወደ ብሔራዊ ቡድን እረፍት መሄድ እንደው ምንም አያመጣ ይመስላል። ለቀጣይ የቡድኑ ጨዋታዎች ተጽዕኖ ቀላል አይሆንም። ግን እግር ኳስ የሚፈጠሩ አይታወቅም። እነዚህን ሁለት ደግሞ የሊጉ ዋና ተፎካካሪዎች ሁለቱን ካሸነፈስ የሞራል መነቃቃት ሊፈጠር ይችላል። አሁንም ግን በወረቀት ላይ ስናስበው የሚሆን አይመስልም። ይሄ አይመስልም። ከሆነ ግን ነገር ሁሉ የተገላቢጦሽ ሊሆን ይችላል። ውድ አድማጮች፣ በትልልቅ ውድድሮች ላይ ለመፎካከር ፕሪሚየር ሊግን ጨምሮ የዘመኑ አሁን አንዱ ፎርሙላ ትልቅ አሰልጣኝ መያዝ ብቻ ሳይሆን ትልልቅ ተጫዋቾችንም በብዛት ማስፈረም፣ ስብስብህን ማጠናከር ማስፋት የሚለው ቶማስ ቱሄል ምን አይነት ግርታ ውስጥ እንደገቡ ያያያችሁ ከተጫዋቾች ብዛት። አሁን ትሬቨር ቸሎባ የሚባለውን ተጫዋች ሰሞኑን በቋሚነት እያጫወቱት ነው። አስገራሚ ግን ቼልሲ ካለው ስብስብ አንጻር ወጣት ተጫዋች 22 አመት ልጅ የአካዳሚው ጥይት በውሰት ዛምዛም ሲል የነበረ ልጅ በዚህ ቦታ በቋሚ አስተላለፍ ውስጥ ይገባል ብሎ ማሰብ አይቻልም፣ ለመገመት አይቻልም ነበር። ግን ሰውየው ምን መሰለ ያደረጉት በየቦታው ብዙ ተጫዋቾች ስላሏቸው አሁን እንኳን ኤመርሰን ፓልሜሪ ወደ ሊዮን ፈረንሳይ እንደሚዘዋወር ሲነገር ነበር። ወደ መጨረሱ ቀርቦ ነበር። ግን ብዙ ተጫዋቾች ስላሏቸው በቅድመ ውድድር ዝግጅት ላይ ምንድነው ያሏቸው? ከእያንዳንዳችሁ 100% ጥረት አይደለም የምፈልገው አሉ። ከእያንዳንዳችሁ 150% ጥረት ነው የምፈልገው። በስም ሳይሆን እኔ በፉክክር በመታሳዩኝ ብቃት አሁን በማየው ነው ማሰልፈው ነው ያሉት። በመርቁ ሁሉም ለቦታው እንዲፋለም ነው ያደረጉት። በዚህ መሃል ኮኖ ቻሎባ አኩ ይወጣው ይዘልቃሉ እሱን ምን ነው ነው። ምክንያቱም እነዚህ ሻምፒዮን የሆኑ ተጫዋቾች በእንደዚህ አይነት ፉክክር ላይም ልቀው የሚገኙ ናቸው። ፉክክሩ እየጦፈ ሲመጣ የዚህ ብሔራዊ ቡድኑ የቅድመ ውድድር ዘመን ቆይታ ድካም ከተጫዋቾች ጋር ላይ ሙሉ ለሙሉ ተራክፎ ፊት በሚሆኑበት ጊዜ ያኔ ነው ሙሉ አሰላለፍን በደንብ የምታውቀው። ግን እነ ቻሎባ እድል ያገኙት በዚህ ምክንያት ነው። ምንድነው በልምምድ ሜዳ ላይ ያለው ፉክክር በጨዋታ ሜዳ ላይ በነጥብ ጨዋታ ላይ የቡድኑ ውጤት ያሳድገዋል። በፉክክር መካከል ነጥሎ የሚወጡ ተጫዋቾች ይኖራሉ። ያ ደግሞ የተጫዋች ብዛት ይፈልጋል። ስትሬንግዝ ኢን ዴፕዝ ክላስ ያለው ተጫዋቾች ለዚህ ኢኮኖሚ ደረጃቸውን እየጠበቁት በርከት ያሉ ተጫዋቾች ያስፈልጓል። በርከት ያሉ ትልልቅ ተጫዋቾችን ቢያሰባስቡ ክለቦች አይግረማችሁ ላለው ሁሉ። ምክንያቱም ከክለብ የምን እንደሚጠበቅ በኋላማ የተለያየ ነው። ማንቸስተር ሲቲ ምንድነው መጠበቁ? እስቲ ዘንድሮ ሲቲ በፕሪሚየር ሊግ ሁለተኛ ቢጨርስ በቻምፒየንስ ሊግ ፍጻሜ ደርሶ እንደገና ቢሸነፍ ጋርዲዮላ ምንድነው የምትሉት? የውድቀት አሰልጣኝ ሆነ ነው የምትሉት? ሁለተኛ ሆኖ ቢጨርስ ነው። ሌሎች ከሱ ያነሰ ግምት የሚሰጣቸው ክለቦች በዚህ ደረጃ ግን ትልቅ ስኬት ነው ለነርሱ አይደል? ስለዚህ እንደ ደረጃ ነው የሚጠበቅብ። እንደ ደረጃ እነዚህ ትልልቆቹ ክለቦች ማለትም ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ቼልሲ ትልልቅ እና ሊቨርፑል ትልልቅ ውድድሮች ላይ ቻምፒየንስ ሊግ ላይ ፕሪሚየር ሊግ ላይ ውጤት ስለሚጠበቅባቸው የግዴታ ስብስባቸው ማስፋት ማጠናከር ያስፈልጋል። ማስፋት እና ማጠናከር እንደው ተጫዋች አለኝ የዘላለም ተቀያሪ እገሌ ነው ሳይሆን ጉዳዩ ዘላለምም እገሌም ለትልልቅ ውድድሮች መሆን የሚችሉ በቻምፒየንስ ሊግ በፕሪሚየር ሊግና ለሁለቱ ጥሎ ማለፍ ዋንጫዎች የሚሆን መሆን አለባቸው። ስብስብ ይወስናል።
የአርሰናል ችግር ከዚህ ይነሳል። አዎ በተለይ አሁን እኮ መዋየርስ ጉዳይ የሚሆነው ትልቁ ነገር በቅድሚያ በብሬንትፎርድ መሸነፍ እኮ ነው እንጂ አሁን ብሬንትፎርድን አሸንፎ ቀጣይ ተጋጣሚዎቹ ቼልሲና ማንቸስተር ሲቲ ቢሆኑ እንኳን ብሬንትፎርድን አሸንፎ ማለት ነው ቼልሲ እንኳን ቢያሸንፈው ወይ ማንቸስተር ሲቲ ጋር ነጥብ ቢጥል ይሄን ያህል ግሩምሩም ታይመጣም ነበር። ያርሰናል ደግሞ እድለ ቢስም ነው አንዳንዴ ከተላልቆቹ ጋር ገና ከመጀመሪያው እንደዚህ አይነት እንቅፋት ገጠመው እና ሌሎች ክለቦች አሁን ብትመለከታቸው ማንቸስተር ሲቲ እና ቶተናም ብቻ ነው እንግዲህ በቀዳሚነት የተገናኙት። ሌሎቹ ግን አለፍ አለፍ ነው እና አምናም እንዲህ አይነት ተመሳሳይ ትልቅ ክለቦች በተደጋጋሚ ተከታታይ ጨዋታዎች የሚያጋጥሙበት ሁኔታ አለ እና ቼልሲን እንግዲህ አሸንፎ አርሰናል ያስገርመን ይሆን ወይስ ተሸንፎ ገና በጧቱ ቤት ውስጥ ጣት መጠቋቆም ይመጣ ይሆን በየተጫዋቾችም እንዳለ ተጫዋቾች በአሰልጣኝ ስታፍ ውስጥ ማለት ነው። አሁንም እኔ እንግዲህ ነው የአርቴታ መውጣት መፍቴ ያሁንም ቢያስባለሁ አርቴታ ባለው ሪሶርስ ነው እየተጠቀመ ያለው። ምናልባት አንዳንዶች በተለይ አሁን አርቴታ ላይ በጣም ትችት የሚያቀርቡት የነ በጣም ካውን ካሉት አርሰናል ስብስብ ውስጥ በጣም ጥሩ ብቃት አላቸው ግን ለምንድን ነው እንደነ ዊሎክ እና ሳሊባን ለምንድን ነው በውሰት የሚሰጠው? እነዚህን ተጫዋቾች መጠቀም ይያለ ከሱ በዊሎክ አርሰናል አሁን ሲቆጭ በጣም የሚያሳዝን እኮ ነው። እንዴት አጨብጭበው ሊተቀበሉት ኒውካስሎች እንዴት አጨብጭበው በጣም ስቴዲየም ሆኖ ሙሉ ሆኖ ደጋፊ ዊሎክ ለኒውካስል የሰመረ ለአርሰናል የሚሰምራሉ ወደ ኒውካስል ከመሄዱ በፊት እኮ ልጁ ብዙ እድል አግኝቷል። ግን አርሰናል በቋል ነበርም ወደ ኒውካስል ሄደ ለኒውካስል የሚመጥን ስራ ሰራ 7 ጨዋታዎች በተከታታይ ጎል አስቆጠረ። አሁን እንደገና አርሰናል መልሶ ይመኘዋል? አሁን በዊሎክ ደረጃ ተጫዋች መመኘት ነው ወይ አርሰናል የሚለው ትልቅ ተቋም የሚጠበቅበት? ወርዶ ወርዶ እዚህ ደረጃ ደረሰ። አዎ ያው ባለ አይደል ሪሶርስ መጠቀም። ስለዚህ አሁን ቢሆን እኔ የክሮዊንክ ፖሊሲ ካልተቀየረ በስተቀር አርቴታ ቢወጣ ምን ታስልጣይ ልታመት ይችላል መፍቻ ይሆንም እና ጉልቻ ቢቀያየር ወጣ ያጣፍጥም እንደሚባለው ነውና የማርቲን ኦዴጋርድ ቋሚ ዝውውር ውስጥ መፍቻ ያመጣለው የሚለው በሰፊም እናነሳው ነው። በርግጥ አሁንም ባለፈው እንዳነሳውት በርኔሎ አሁንም የግድ ተተኪ ወይም ቦካካሪ ያስፈልጋ ይሸፍል ማለት ነው። መለሎን እንግዲህ ለማስፈረም ጥረት ያደርጉ ነው እንደውም ሳይፈርም አይቀርም። አሁን እንግዲህ ብዙ ነጥብ ነው ዘላለም ያነሳው ግን ሰብሰብ ላርገው እስቲ ቆይና መልክ እናስይዘው። የብሬንትፎርድ ሽንፈት አጋጣሚ ነው ወይ? መጀመሪያ ይሄን መርምር። አጋጣሚ ነው ወይስ እንደሚመጣ የታወቀ ኢኔቪታብል ነበር ወይ? ለብሬንትፎርድ እንደሚመጣ የታወቀ ነበር። ለብሬንትፎርድ እንደሚያሸንፉ አርሰናልን ያውቁ ነበር ማለት ልበ ሙሉ ነበር እንጂ ነብይነት አይደለም። ማስረጃ ላቀርብ። ቶማስ ፍራንክ የተባሉት የብሬንትፎርድ የቆመ ኳስ አሰልጣኝ ለአንድ ጋዜጣ ምን ብለው ሰጥተዋል? ባናሸንፋቸው ኖሮ በጣም ቅር እንሰኝ ነበር። የጠበቅነው እንደምናሸንፋቸው ደካማ ጎናቸውን በደንብ ስላየነው በዛ ደካማ ጎን ማሸነፍ እንደምንችል ተማምነን ነበር። እና ይሄንን ታሪካዊ ጨዋታ አሸንፈን ለደጋፊዎቻችን ስጦታ ማበርከት ነበረብን አድርገናል። ባይሆን ኖሮ ቅር እንሰኝ ነበር። ቅሬታቸው ሁለት ነው። አንደኛው በአርሰናል ያበቃው የእንግሊዝ ከፍተኛ ሊግ ህይወታቸው ከ74 ዓመት በፊት እንደገና በአርሰናል ተጀምሯል። ከ74 ዓመት በኋላ ታሪካዊ ስለሆነላቸው ጥቂት ሰዎች ናቸው ይህን በህይወት ማየት የቻሉት። ለነዛ ታማኝ ደጋፊዎች ከልጅነት እስከ እውቀት ድረስ ብሬንትፎርድን ትንሹን ክለብ ታች ዲቪዚዮን ሁሉ ሲወርድ አብረው በታማኝነት ለወረዱትና እድሜ ልካቸውን ህይወታቸውን ሁሉ ይህን ክለብ ሲደግፉ ለኖሩት ይሄ ትልቅ ስጦታ ሊያመልጥ የማይገባ እድል ነበር። ይሄን አድርጓል። ሁለተኛው ነገር ግን የአርሰናልን ደካማ ጎን ይውል አብጠርጥረው አውቀውት በኋላ ነው ይሄን መረጃ ነው ያዩት
ከጨዋታው በኋላ እና የሰዎች ከሰጧቸው የተለያዩ መግለጫዎች አንጻር እና የተሰጡ ሌሎች የተዘገቡ ዘገባዎችን ሰበስብ ያየሁት ነገር በደንብ አውቀውት ነበር ደካማ ጎኑን። ይህንን ደካማ ጎን አብረን እንመርመር ውድ አድማጮች። ማን ያልኳችሁ ቶማስ ፍራንክ የብሬንትፎርድ የሴት ፒስስ የቆሙ ኳሶች የማዘን ምት፣ ቅጣት ምት፣ ፍጹም ቅጣት ምት እና የጁር ወራ እነዚህን የመከላከል የአርሰናል ደካማ ጎንን በደንብ ስላወቁት በዚህ ደካማ ጎን በዚህ ስስብልት እንጠቀማለን በሚል ተዘጋጅተው ነው የመጡት። ለዚህ ነው ሰውየው የዛ አሰልጣኝ እንጂ ዋናው አሰልጣኝ አይደለም ይሄን ያሉት። ምንድን ነበረ አርሰናል የአየር ላይ መከላከል ችግር እንዳለበት በቆሙ ኳሶች ጊዜ እነ ቶማስ ፍራንክ ስላወቁ ስልጠናዎችን ሲሰጡ ነበር አርሰናልን የተመለከቱ ለዛ ጨዋታ ዝግጅት ና ብዙ ያየር ላይ ኳስ ቤን ዋይት ራሱ አዲሱ የ50 ሚሊዮን ፓውንድ የወጣበት የአርሰናል ተከላካይ ሳይቀር ሲቸገር ነበር በዛ ጨዋታ። እንዲያውም ማን ነው አንድ የቀድሞ ተጫዋች ስካይ ስፖርትስ ላይ ጄሚ ካራገር ይሁን ማን ነው አንድ ብቻ ማንነቱን ተውት ሐሳቡን ብቻ ያዙት እሱ እንዲያውም ምን አለ ከዚህ ጨዋታ በኋላ አለ የአርሰናል ተጋጣሚዎች ሁሉ በዚህ ደካማ ጎኑ ሊጫወቱበት ነው የአየር ላይ ኳሶችን በመከላከል በኩል ግልጽ የሆነ ድክመት ነበር ሲያሳየ ነበር። ብሬንትፎርድ ደግሞ ለዚህ አሰልጣኝ አላቸው በዚህ ላይ ሲሰሩ ነበር። ከሁለቱ ጎሎች አንዱን ያገኙት በጁር ወራ ነው። ቢንጎ ያሰቡትን ያገኙት በቃ የጠበቁትን ነገር ትልቁን ነገር ነው ያገኙት። ስለዚህ አርሰናል እንዳሰቡት በዚህ ደካማ ጎኑ መጣላቸው ጨዋታው ላይ ምን አሳይቷል ሞክሮ ጎል ሳያስቆጥሩ ወጥተው ቢሆን ኖሮ ሳያሸንፉ ወጥተው ቢሆን ኖሮ ይቆጩ ነበር። ገባህ አይደል? ይሄንን ደካማ ጎኑን አርሰናል እንዴት ነው ማስተካከል ያልቻለው? እንጨራሽ ብሶበት መጣ። ይሄን ለይተን እንይስቲ። አሁን እንግዲህ ከፈለጋችሁ ማይክሮ ማኔጅመንት በሉት አላቅም ጥቃቅን ነገር ላይ የዘመኑ እግር ኳስ ትኩረት ያደርጋል። አሰልጣኞች ሁሉ ዝርዝር ጉዳዮች ላይ ዲቴይልስ ላይ ልዩ ትኩረት በማድረግ ይታወቃሉ ትልልቆቹ። ሚኬል አርቴታም ይሄን የማድረግ ግዴታ አለበት። ግን የቆመ ኳስን መከላከል የቆመ ኳስን ማጥቃት ጥቃቅን ጉዳይ ነው ወይ ያልን እንደሆነ አይደለም አንኳር ጉዳይ ነው። ምክንያቱም የቆመ ኳስ ዘላለም ከአምስቱ አብይ የሆኑ የጨዋታ ምሰሶች አንዱ ነው። መከላከል ላይ ትሰራለህ፣ ማጥቃት ላይ ትሰራለህ፣ የመከላከል ሽግግር ላይ ትሰራለህ፣ የማጥቃት ሽግግር ላይ ትሰራለህ። አምስተኛው ምንድን ነው? የቆመ ኳስ ላይ ነው። የቆሙ ኳሶችን እንዴት ነው መከላከል የምችለው? የቆሙ ኳሶችን እድል ሳገኝስ እንዴት ነው ማጠቃው የሚለውን ደግሞ ትሰራ አምስተኛው ምሰሶ ላይ እና ማይክሮ ማኔጅመንት ለማለት ነገሩ ጥቃቅን የዝርዝር ጉዳዮች ላይ ትኩረት የመስጠት ጉዳይ ነው ብዬ አላስብም። ከዛም ከፍ ያለ ነው። ግን የአርሰናል ውዥንብርን ተመልከቱ ውድ አድማጮች። አርሰናል አንድሪያስ ጆርግሰን የተባሉትን የቆመ ኳስ መከላከል ለማጥቃት የቆመ ኳስ አሰልጣኝ ካልኳችሁ በመከላከልም በማጥቃትም የሚያሰለጥኑ ማለት ነው። እኚህን አሰልጣኝ ባለፈው ሐምሌ ወር ሸኝቷል። እሳቸውን ሸኘና ሚኬል አርቴታ በእሳቸው ቦታ የሾመው ኒኮላ ጆቨር የተባለ በማንቸስተር ሲቲ ለግማሽ የውድድር ዘመን አብረው የሰሩት የቆመ ኳስ አሰልጣኝ ነው። ጆቨር አሁን የአርሰናል የሴት ፒስስ አሰልጣኝ ተብሎ የቆመ ኳስ አሰልጣኝ ተብሎ ይጠቀሳል። ጆቨር እና አርቴታ አሁን መስራት ጀምረዋል። እንዳልኳችሁ በማንቸስተር ሲቲ ይተዋወቃሉ፣ ግን ረጅም ጊዜ አይደለም። ሁለቱም በሲቲ ውስጥ በአንድ ስታፍ የሰሩት ለግማሽ የውድድር ዘመን ብቻ ነው። ጆቨር በሞንፔሊየን የጀመረው ፈረንሳይ፣ ከዚያ ወዴት መጣ መሰል? ብሬንትፎርድ። የብሬንትፎርድ የቆመ ኳስ አሰልጣኝ ነበር። አሁን የአርሰናል የቆመ ኳስ አሰልጣኝ ሆኖ በሊጉ ላይ ለመጀመሪያ ጊዜ ከማን ጋር የተገናኘው? ከቀድሞ ክለቡ ብሬንትፎርድ ጋር። ብሬንትፎርድ ጉድ የሰራው በምንድን ነው? አንድ፣ በቆመ ኳስ። አርሰን ቬንገር ከለቀቁ ከ2018 ወዲህ
የቆመ ኳስ መከላከል ለአርሰናል ችግር ደካማ ጎን ሆኖ ቆይቷል። ኡናይ ኤምሪ በዚህ በኩል የሆነ መሻሻል አሳይተው ነበር። በኤምሪ ስል አርሰናል ሁዋን ካርሎስ ካርቼዶ የተባሉ የቆመ ኳስ ባለሟል በስታፍ ውስጥ ነበሩ። በኤምሪ ስታፍ ውስጥ 2018-19 የውድድር ዘመን ላይ ኡናይ ኤምሪ በነበሩበት ጊዜ አርሰናል በዚህ በቆመ ኳስ ማጥቃት ላይ ወይም ደግሞ የማዘን ምቶችን፣ ዋይድ ቅጣት ምቶችን፣ ቅጣት ምቶችን፣ ፍጹም ቅጣት ምቶችን እና የቅርብ የእጅ ውርወራዎችን በመጠቀም በኩል የተሻለ ብቃት ያሳያል። በማጥቃት ነው ያልኳችሁ፣ ልብ በሉ፣ በመከላከል አይደል። በኡናይ ኤምሪ ጊዜ 13 ጎሎችን አስቆጥሯል ከቆመ ኳስ በተነሱ አጋጣሚዎች። ይሄ ደግሞ በሊጉ ላይ 6ኛው ስኬታማ ክለብ ያረጋቸው ነበር። አምና ደግሞ በአርቴታ ስር ነገሩ ተገላቢጦሽ ሆነ። አሁን በለቀቁት የቆመ ኳስ አሰልጣኝ አንድሪያስ ግሬጎር በተባሉት አንድሪያስ ጆርግሰን በተባሉት ተገላቢጦሽ ሆነ። አርሰናል ማጥቃት ላይ ደካማ ሆኖ መከላከሉ ማጥቃት ላይ ደካማ ሆነና በቆመ ኳስ መከላከል ላይ ተጠነከረ። ጭራሽ የተሻለ ሆነ። ባልሳሳትኩ ሶስተኛ ምርጥ ተከላካይ ሆኖ አርሰናል ባለፈው አመት የአርሰናል እኮ ያለፈው አመት ያለፈው የውድድር ዘመን ችግር ዘላለም እንደ ሲዝን ከጠቅለል አርገ ካየሁ ከመከላከል ይልቅ ማጥቃት በጨዋታ መከላከሉ ላይ ማት የሚቆጠሩባቸውን ጎሎች እኮ ቀንሷል። ሶስተኛ ምርጥ ተከላካይ ከሆነ የተሻለ ነገር ነው። ግን አሁን ማውራችሁ ስለቆመ ኳስ መከላከል፣ ስለቆመ ኳስ ማጥቃት ካየን በኡናይ ኤምሪ ጊዜ በቆመ ኳስ ማጥቃት ውጤታማ ነበር፣ የተሻለ ውጤት ነበረው ክለቡ። ኤምሪ ሄዶ ደግሞ በአርቴታ ስር ደግሞ ባለፈው አመት ማጥቃቱ ላይ ደከሙና 6 ጎል ብቻ ነው ያስቆጠሩት። 17ኛ ደረጃ አላቸው በሊጉ ላይ 17ኛ በቆመ ኳስ በመጠቀም ብቃት ከ20ው 17ኛ። ስለዚህ በመጠቀም ካልኳችሁ ማጥቃቱ ላይ ደከሙ ማለት እድሎችን ሲያገኙ የቆሙ ኳሶችን መጠቀም አልቻሉ። ግን በመከላከል ረገድ ደግሞ የተሻሉ ሆኑ። ዘንድሮ ደግሞ ምንድን ነው የሆነው? ከጅምሩ ብሬንትፎርዶች በርብረው ያወጡት የአርሰናል ድክመት በቆመ ኳስ መከላከል ድክመት እንዳለ ከአምናው የዘንድሮ ደካማ ነው ብሎ አምነው ነው የገቡት። አየው እንዴት እየተቀያየረ እንደመጣ ተመልከታ። ወጥ አይደለም ያ ከአርሰን ቬንገር ዘመን ማብቃት ጀምሮ ይሄ ቆመ ኳስ ጉዳይ ጥያቄ ሆኖ ችግር ሆኖ ድክመት ሆኖ ሲገለጽ ቆይቷል። በአንድም ይሁን በሌላ በኤምሪ ጊዜ እንኳን በማጥቃቱ በኩል ውጤታማ ቢሆኑ የቆመ ኳስ መከላከል ላይ ድክመት ነበረባቸው። አምና ደግሞ በአርቴታ ስር ደግሞ በማጥቃቱ ላይ የተሻሉ ሆኑና በማጥቃቱ ላይ ማን ነው ደካማ ሆኑና በመከላከሉ ላይ ደግሞ የተሻሉ ሆኑ። ዘንድሮ ደግሞ አጀማመራቸው በመከላከሉ ላይም ደክመው ነው የመጡት። ብሬንትፎርዶች ጠንቅቅ አድርገው ይህንን በርብረው አይተውታል። በቅድመ ውድድር ዘመን ዝግጅት ጨዋታዎች ላይ እንዳዩና በተጫዋቾችን ደግሞ አርሰናል ያሉትን ተጫዋቾች የወጡትን ተጫዋቾች ትቀንስና ያሉትን ተከላካዮች ሊያሰልፍ ይችላል ብለህ የምታስባቸውን ተከላካዮች ታለንት ፕሮፋይል ደግሞ ታጠናለህ። የተጋጣሚው ስራ ይሄ ነው እና ትገምታለህ ይሄ ቡድን የአየር ላይ መከላከል ላይ ችግር ይኖርበታል። ስለዚህ የብሬንትፎርድ ሽንፈት ለብሬንትፎርዶች ዘላለም የብሬንትፎርዶች እናሸንፋለን ብለው የገቡበት ጨዋታ እንደሆነ ነው። ግን ከሁሉም በላይ ለኛ የሚታየን በዛ ጨዋታ ላይ የአርሰናል ፍላጎት፣ ውህደት፣ ኢንቴንሲቲ ወዘተርፍ ከብሬንትፎርድ ያነሰ ነበር። የብሬንትፎርዶች ተነሳሽነት ከፍ ያለ ነው። እያንዳንዷን አጋጣሚ ለመጠቀም ያደረጉት ጥረት ድንቅ ነው። አንድ ለአንድ 50-50 አጋጣሚዎች ላይም አሸናፊዎች ሆኖ ታያቸዋለ። ጉልበታቸው አልደከመም። መንፈሰ ጠንካራ ሆኖ ነው የቀረቡት። ይሮጣሉ። ማሸነፍ እንዴት ነው? እንደ ውሃ የተጠሙ ሆኖ ነው ያየናቸው። አይ አሸናፊ ስነ ልቦና ይነበራሉ እነሱ ጋር ነበር። ስነ ልቦና ማለት ይከብዳል ዘላለም። ለምን መሰል በፕሪሚየር ሊግ ላይ የመጀመሪያ ጨዋታቸው ነው። ገና የፕሪሚየር ሊግን ህይወት እኮ አላጣጣሙትም፣ አላዩትም። በፕሪሚየር ሊግ ላይ እኮ ደጋግመህ ስታሸንፍ ነው ከዛ ያይ ማሸነፍ ስነ ልቦና አብሮሃል የሚባለው። እዚህ ጋር እኮ ከታች ዲቪዚዮን ይዘውት የመጡት ከሆነ የታች ዲቪዚዮን ሻምፒዮን አይደሉም፣ በፕሌይ ኦፍ ነው የመጡት።
በፕሌይኦፍ መተው ደግሞ የመጀመሪያ ጨዋታ ነው ገና ገና የፕሪሚየር ሊግን ህይወት ገና መቀመሳቸው አየሩን በደንብ አልሳቡትም ገና ከባቢውን አለመዱትም ቢሆንም አጀማመራቸውን አሳምሯል ያሳምሩበት አንድ ምክንያት ይሄንን የአርሰናል ደካማ ጎን በመጠቀም አየው በባለፉት አመታት ሲንከባለል የመጣ ችግር አለ እዚህ ጋር አንዱ ያስተካክሏል ሌላኛው ደግሞ ማስተካከል ያቀተዋል አንደኛው ያንደኛውን ጠንካራ ጎን ሌላኛው ይዞ መቀጠል አልቻለ ሲንከባለል የመጣ ቡድን ሁሉ ግዜ በአንዴ አፍርሳት ሰራን በየሲዝኑ ኢትዮጵያ ፕሪሚየር ሊግ ላይ ነው 10 13 ተጫዋች በአንዴ ብዙ ወር መስኮት ያዟወር ቡድን ለስራ ብትለው ከዛ ታጭበረብራለ ቡድን ሰራው ብለ እንደውም እንዲህ በተደራጀው እግር ኳስ ከፍ ባለው ስታንዳርድ እግር ኳስ ላይ እንኳን 10 13 ተጫዋች በአንዴ አስገብተ ቡድን አትሰራም አትችልም የጊዜው እጥረት ቡድን እንዴት ነው በኮሄዚቭ የተዋሃደ ቡድን የተዋቀረ ቡድን ልሰራ የምትችል በሁለት ወር ባልሞላ ጊዜ ውስጥ እስቲ አስቡ አዲስ ስብስብ ሰብስብ ቡድን የሚሰራው ያው ከአመት አመት ልክ እንደ ቤት ግንባታ ነው ከዛ በሁለት በሶስት አመት ውስጥ አንድ ስብስብ የተሟላ ሊሆን ይችላል በሶስት አመት እንደ ጋርዲዮላ ያሉት አሰልጣኞች ደግሞ እምነታቸው በሶስት አመት ፒኩ ላይ ይደርሳል ቡድኑ ይላሉ አራት አመት ምናልባት ይቀጥላል ከዛ በኋላ ግን ያበቃለታል ይላሉ እና የእድሜ ይሄም የእድሜ ውህደት ይጠይቃል የተጫዋቾች ስብስብ እድሜ ፎርሙላ ውስጥ ይገባል እና ልክ የዛኑ ያህል ደግሞ ፋይን ቲዩን ይያረከው ያለፈውን አመት ጥንካሬን ይዘት ይቀጥላል ያለፈው አመትን ደካማ ጎን ደግሞ ዘንድሮ ታርማለ እንዴ ይያረክ ነው ቡድንህን የተሻለ ምታደርገው በጎደሉ ተጫዋቾች ተስፋ በቆረጥክባቸው ተጫዋቾች ቦታ አዲስ ታመጣና እነዛን ተጣዋቂ ታደርጋለህ ወይ ከክለቡ እንዲለቁ ታደርጋለህ እንዴ ያደረክ የጠጋግንክ የምትሰራው ስራ ነው የቡድን ስራ አርሰናል በዚህ በኩል ታድሏል ወይ አልታደለ አንድ ምሳሌ ነው ያቀርብኩላችሁ ሴት ፒስስ ጉዳይ እንግዲህ ጆቨር የሚባሉት ሰው አሁን ያሉት የቆመ ኳስ አሰልጣኝ በማንቸስተር ሲቲ 2 አመት ሲቆዩ ሲቲ 104 የጎል ድሎችን ያገኘው የፈጠረው ከቆመ ኳሶች ስለዚህ በማጥቃት በኩል የቆመ ኳስ ማጥቃት ላይ ስልጣናቸው ጥሩ ነው ማለት ነው 104 እድሎችን የፈጠሩት በሁለት አመት ከቆመ ኳስ ብቻ ከነዚህ ውስጥ 16ቱ አሲስት ናቸው ይሄም በሊጉ ላይ የቆመ ኳስን በመጠቀም አምስተኛ ደረጃ ላይ አስቀምጣቸዋል በቆመ ኳስ ስኬታማነት እንግዲህ በማጥቃት ነው ማለት አርሰናል በዚህ ረገድ አምና 82 እድሎችን ብቻ ነው የፈጠረው ከቆመ ኳስ ከነዚህ ውስጥ በቀጥተኛ ምት ወደ ጎልነት የተቀየሩ 6 ናቸው በተያያዥነት ደግሞ ማለት ኮርና ማዘን ምት ይመታል አንተ ተጨርፏል እኔ አስቆጥሯለሁ እንደዚህ አለ አይደል በዚህ 9 እድሎች ናቸው ጎል የሆኑት በድምሩ 9 82 አዩ እንግዲህ ከሲቲ ጋር ልዩነቱ 82 ለ104 እድል የተፈጠሩት ከሊጉ ሻምፒዮን ጋር ያለውን ልዩነት ሰፊ ነው ይሄ ነገር ስላሳሰበው እኮ ነው የአሰልጣኝ ለውጥ ያደረገው አርቴታ እዚህ የቆመ ኳስ አሰልጣኝ እንዲም ሆኖ ገና ከጅምሩ መከላከል ላይ ድክመት እንዳለ ታይ ይሄ ታዲያ ውድ አድማጮች እስከምን ድረስ ሄደ የአርሰናል ችግር ይሄ ብቻ አይደለም ግን ሌሎችም ማነሳቸው ነጥቦች አሉ እስከ ሩዋንዳው ፕሬዚደንት አቤቱታ ፖል ካጋሜ ጀነራል ካጋሜ የታወቁ የአርሰናል ደጋፊ ናቸው በአለም ፖለቲካ ላይ ካሉ ትልልቅ የአርሰናል ደጋፊዎች አንዱ ናቸው ምንም ሚስጥር አይደለም እንዲያውም ታምተዋል በአርሰናል እሳቸው ታምተዋል ለምን የአርሰናል ማሊያ እዩት እጅጌው ላይ ቪዚት ሩዋንዳ ሚል ማስታወቂያ አለ ሰውየው የግል ፍላጎታቸውን ስሜታቸውን ነው ለአርሰናል ሀገራቸው ከሚገባው በላይ ውጭ ምንዛሬ እንድትከፍል ያደረገው ተብሎ ታምተዋል ሰውየው ግን አይደለም አሉ ጭራሽ በአርሰናል ሲታሙ ፓሪስ ሰን ዠርመን ሄዱና ለጠፉ አሁንም ማስታወቂያ እንዲያውም እኛ ተጠቅመናል ይላሉ ቆይ ግራ መንገድ ላንሳ ይሄ ነገር ጠቃሚ ስለሆነ እኛ ሩዋንዳ ተጠቅማለች ይላሉ የሩዋንዳ የቱሪስት ቦርድ ወይም ምንድን የቱሪዝም ኮሚሽን የሀገሪቷ ቱሪዝም በ8% ጨምሯል ከአርሰናል ጋር ይሄን እንደዚህ አይነት አጋርነት ከፈጠረም በኋላ ይላል ጠቅሞናል ይላል የሩዋንዳ ጎብኚዎችን በ5% አሳድጎልናል በመጀመሪያው አመት ላይ በቀጣይ አመታት ላይ ደግሞ ይሄ ነገር ይጨምራል ይላል
በመጀመሪያ አመት ቪዚት ሩዋንዳ ሚለውን ማስታወቂያ ማሊያው ላይ ከለጠፈን በኋላ ሩዋንዳን የሚጎበኙ ቱሪስቶች ቁጥር በ5% አድጎልናል። ይሄ በሌላ ምክንያት ይሆን የበለጠ ማስረጃ ያቀርባሉ ሰውየው። ስምምነቱ ከመፈረሙ በፊት በሩዋንዳና በሩዋንዳ መንግስት ወይም በሩዋንዳ ቱሪዝም ኮሚሽንና በአርሰናል መካከል የነበረው ስምምነት ከመፈረሙ በፊት በመላው ዓለም የሚገኙ የአርሰናል ደጋፊዎች 71% ያህሉ ሩዋንዳ የቱሪዝም መዳረሻ እንደሆነች አያውቁም ነበር ይላሉ ጥናቶች የሚያሳዩት። ከዛ ቪዚት ሩዋንዳ ሚለውን ከለጠፍንና ከአርሰናል ጋር በአጋርነት መስራት ከጀመርን ሩዋንዳን ካስተዋወቅን ኑ ጎብኙ ካለን በኋላ ግን ከአንድ አመት በኋላ አንድ አመት ብቻ 12 ወር ከአርሰናል ጋር ሰርተን ከመላው ዓለም የአርሰናል ደጋፊዎች 50% የሚሆኑት ሩዋንዳ የቱሪስቶች መዳረሻ እንደሆነች አውቀዋል ይላሉ። ትልቅ እድገት ነው ይሄ ነገር። ከ71% አያቅም ነበር 71%። አሁን ግን 50% እንዲያቅ ወይም በሌላ አነጋገር 29% ብቻ ነበር የሚያውቀው ሩዋንዳ መጎብኘት አለባት ብሎ። ከአርሰናል ዓለም አቀፍ ደጋፊ ብዛት ስንት ሚሊዮን እንደሆነ አስብ። 100 ሚሊዮኖች። ኦኬ አጋንኛው ሊሆን ይችላል 100 ሚሊዮኖች ግን በሚሊዮኖች እሺ ግድ የለም። በ10 ሚሊዮኖችም ገምተው እንደ ማንቸስተር ዩናይትድ 1 ቢሊዮን ገደማ አለኝ ይላል ደጋፊ። አርሰናል በዛ ረገድ ከሆነ በመቶ ሚሊዮኖች ደጋፊ ኖሯል በቢሊዮን ባይደርስ እንኳን በመላዋል። እና ከዛ ውስጥ 50% የሚሆኑት ሩዋንዳ የቱሪዝም መዳረሻ እንደሆነች አሁን አውቋል በዚህ ተጠቅመናል ይላሉ። በወቅቱ የብሪቲሽ ጋዜጦች ሲያብጠለጥሏቸው ነበር የኛ መንግስት ለዚህ አምባገነን ያው ምዕራባውያን ታቃላ አይደል ሩዋንዳን እኚህ ሰው እንዴት ሰላም እንዳደረጉ እያሳደጉ እንደሆነ ተመልከት። ግን እነሱም ምዕራባውያን በራሳቸው መመዘኛ ነው የሚወዱህም ይጠሉህም ለራሳቸው ጥቅም በራሳቸው እሴት ነው ሁሉ ነገር። ሩዋንዳን ጠቅሟል ሰውየው። ከዛ አስከፊ የዘር ጭፍጨፋ በኋላ ሀገሪቱን ሰላም አድርገው ሀገሪቷን ወደ እድገት ጎዳና አምጥተዋል። ሌላ ጉዳይ አንግባ ፖለቲካ ነው። ሰውየው እግር ኳስ አፍቃሪ ናቸው የአርሰናል ደጋፊ ናቸው። እና ይሄንን ስላደረጉ ምን አሉ የብሪቲሽ ጋዜጦች በወቅቱ የብሪትን መንግስታችን ለዚህ አምባገነን በአመት 62 ሚሊዮን ፓውንድ ዳረጎት ይሰጣል እሱ ደግሞ 30 ሚሊዮን ፓውንድ ለአርሰናል ስፖንሰርነት ይከፍላል ተመልከቱት እያሉ ሲያሹፉባቸው ነበር። 62 ሚሊዮን ፓውንድ የብሪቲሽ መንግስት ለሩዋንዳ ይሰጣል ለአርሰናል የሶስት አመት ኮንትራክት ሲፈራረሙ በአመት 10 ሚሊዮን ፓውንድ በድምሩ 30 ሚሊዮን ፓውንድ በሶስት አመታት ለዚህ ቪዚት ሩዋንዳ ለሚለው ማስተዋቂያ ይከፍላሉ። አሁን ሶስት እንደገና ደግሞ ሁለተኛውን ኮንትራታቸውን ተፈራርመዋል ሰሞኑን አራዝመዋል ኮንትራታቸውን። እና እኛ 62 ሚሊዮን እንሰጣለን ከሱ ላይ ወስዶ መልሶ ለአርሰናል ስፖንሰር ያደርጋል የቅንጦት ነው አሉ። ሰውየው ደግሞ እና የመንግስታቸው ቱሪዝም ቦርድ ደግሞ እንዴት ሆኖ ነው እኛ እኮ አሁን እያተረፍንበት ነው 30 ሚሊዮን እናውጣ እንጂ ከዚህ በላይ የውጭ ምንዛሪ በቱሪዝም እያገኘን ነው በዚህ ምክንያት አሉና ለፓሪስ ሰን ዠርማን የበለጠ ሀብታም ለሆነው ክለብ ሄዶ እንደገና ሌላ የማሊያ ማስተዋቂያ ስምምነት ተፈራረሙ። እና ከዚህ ጋር በቀጥታ ባይገናኝም ካጋሜና አርሰናል ያላቸው ስሜታዊ ትስስር ጠንካራ ነው። ሰውየው ያኔ በአርሰን ቬንገር የመጨረሻዎቹ አመታትን በቃ ቬንገር thank you for the memory ሲሏቸው ከነበሩት ዓለም አቀፍ ደጋፊዎች አንዱ ናቸው። በብሬንትፎርድ እንደተሸነፉ እንዲህ አይነት ሚዲዮክሪቲ ይሄንንማ አንታገስም አሉ። በጣም የወረደ ነገር ነው ሽግግሩ ረዘመብን እኮ አርሰናል ወደ ተሻለ ዘመን የሚመጣበት አቤት አሉ። ሰውየውን የመጀመሪያ ጨዋታ ላይ አስጮኋቸው ነገር አርሰናል የተሸነፈበት ሁኔታ ነው እንጂ አርሰናል መሸነፉ አይደል። መዝረክረክ አለው በማጥቃትም በመከላከልም ድክመት ስለነበረበት የሳቸው ትዊተር ላይ ጻፉት ይሄ ነገር ታዲያ ዓለም አቀፍ ርዕስ ሆነ። ብዙ የአርሰናል ደጋፊዎችም ደግፏቸው ይሄን ሪትዊት አድርገዋል አስተያየት ሰጥተውበታል። በአውሮፓ ሚዲያዎች ላይም ይሄ ነገር ተዘግቧል በሰፊው።
እንዴ ፖለቲከኛ ብትሆንም የሀገር መሪ ብትሆንም እኮ ስሜት አለ ምትመርጠው ስፖርት አለ ታጋሚህን በማድረጋቸው ስሜታቸውን የገለጹት እንጂ እኔ ስፖንሰር አድርጌያለሁ ሀገሬ ስፖንሰር አድርጋለችና ክለቡን የግዴታ ክለቡ እንዲሞን አለበት ቪዚት ሩዋንዳ ከመለጠፉ በፊትም ካጋሜ የአርሰናል ደጋፊ ነበር አሁን ደግሞ የበለጠ አጋርነት ስላለ ሊቆረቁር ይችላል ይሆናል እሱን አላውቅም ግን በዛ ምክንያት ነው ተብሎ አይታሰብ ግን ያዩት ነገር የአርሰናልን ተከላካይ ክፍል ያሻሽላል ተብሎ 50 ሚሊዮን ፓውንድ ይወጣበት እሳቸው በሶስት ዓመት ለስፖንሰርሺፕ ከሚከፍሉት በላይ ይወጣበት አንድ ተጫዋች ያየር ላይ ኳስ መከላከል አቅቶት አርሰናል ሲቸገር ሲያዩ አቤት አሉ ደጋፊዎችም አስተጋብተዋል ይሄን ነገር ኢንዲፔንደንት የተባለው ጋዜጣ ደግሞ አንድ ሐሳብ አንስቶ ነበር ሰሞኑ ኬራን ቴርኒና ኤሚል ስሚዝሮ በአርሰናል ማጥቃት ላይ ስትንፋስ ሊዘሩ ቢሞክሩም ችግራቸው ግን የተጋጣሚ ተጫዋቾች መከላከል ብቻ አልነበረም ይላሉ ኢንዲፔንደንት ስላለፈው አመት የአርሰናል የውድድር ዘመን ውሎ ሲጽፍ ችግራቸው የተጋጣሚ መከላከል ብቻ አይደለም የራሳቸው ተጫዋቾች ጭምር አሁን መጣላል ወደ ኦዴጋርድ እንግዲህ ይውል የራሳቸው ተጫዋቾች ጭምር ችግር ነበሩ ይሄ ችግራውን ወደ ዘንድሮ መጥቷል ቴርኒ ተስፋ የሚጣልበት ጥሩ የግራ መስመር ተከላካይ ነው የግራ መስመር ፉል ባክ ነው ተከላካይ በሚለው አንገደው ማጥቃትን መከላከልን ሚናው ስለሆነ ኤሚል ስሚዝሮ ደግሞ ወደ ግራ በኩል አድልቶ በሃፍ ስፔስ አካባቢ የሚጫወት አጥቂ አማካይ ነው ይገናኛሉ ድንበርተኞች ናቸው በሜዳ አጠቃቀም አንድ ወደፊት ሲሄድ ሌላኛው ወደ ኋላ ይቀራል አንደኛው ቦታ ሲለቅለት ሌላኛው ይገባል የነርሱ ቅንጅት በግራ በኩል አርሰናል ያለውን የማጥቃት ጨዋታ ያማረ እንዲሆን ውጤታማ እንዲሆን ያስችላል ግን እነዚህ ልጆች ሁለቱ ልጆች ኳስ አቀባዮች ሊሆኑ ይችላሉ ኳስ ለሚያቀብሉ ተጫዋቾች የሚያቀብሉ ሰከንድ አሲስት ሜከሮች ሊሆኑ ይችላሉ ጎል አስቆጣሪዎች ግን አይደሉም ሳጥን ውስጥ ሌላ ተጫዋች መግባት አለበት የነርሱ ቅንጅት እዚህ ጋር ውጤታማ እንዲሆን በግራ በኩል ኳስ መጥቶለት ሳጥን ውስጥ ጠብቆ ጎል የሚያስቆጥር ተጫዋች መኖር አለበት ኦባሚያንግ ኦር ላካዜት ና ፒየር ኦባሚያንግ እና አሌክሳንድር ላካዜት ደግሞ ባለፈው አመት ላይ ከጥቅማቸው ድክመታቸው የበዛበት ሲዝን ነበር ያሳለፉት እና የነዚህ ልጆች የቴርኒ እና ኤሚል ስሚዝሮ ቅንጅት ፊት ላይ ጨራሽ ከሌለ አይምረ አጥቂ ከሌለ ምንድነው ጥቅሙ? ይሄ ደግሞ ባለፉት 5 አመታት በአርሰናል የተጫዋቾች ዝውውር ፖሊሲ ላይ የታየው ድክመት ውጤት ነው። ኦባ ኮንትራክቱን ካራዘመ በኋላ ኦባ አይደለም። የላካዜት ነገር ሁሉ ያከራካሪ ነው። ሁለቱ በአንድ ላይ ሲሰለፉ ከፊት በፓራላል ሆኖ አጠገብ ላጠገብ በትይዩ ይሰለፍ ወይስ አንዱ በክንፊውን ኦባሚያንግ ከግራ ይነሳ ወይስ ፊት አጥቂ ላይ ይሁን ይሄ ጭቅጭቅ ራሱ መፍትሄ አላገኘም ሙግዙ ዘንድሮ ደግሞ ከብሬንትፎርድ ጋር አልጭራሽ የሉም ልጆቹ እህ ዩሮ 2020 ላይ ተሳትፏል እንዴ አልተሳተፉም ጋቦን የአፍሪካ ዋንጫ ነበራት እንዴ በክረምት አልነበራትም ሙሐመድ ሳላህና ሳዲዮ ማኔ ዘላለም ለዩርገን ክሎፕ የጥር ራስ ምታት ሊሆኑ ይችላሉ ለአፍሪካ ዋንጫ ስለሚሄዱባቸው ለግብጽና ለሴኔጋል ይጫወታል ማለት ለጥር ራስ ምታት ለአሁን ግን እንደውም የራስ ምታት መድኃኒት ናቸው ለአሁኑ ለሊቨርፑል አጀማመር ለምን ሁለቱም በደንብ አርፈው ረፍታቸውን እስኪበቃቸው ጠጥተው ነው የመጡት ሁለቱም በብሔራዊ ቡድን ጨዋታ አልነበራቸውም አበክረም ስለዚህ በትኩስ ጉልበት ነው አሁን ያገኙአቸው የጥር ህመማቸው ሊሆኑ ይችላሉ አሁን ግን በሙሉ ጉልበት ሊያገለግሏቸው የሚችሉ ባትሪያቸውን ሙሉ ቻርጅ አድርገው የመጡ ተጫዋቾች ናቸው ኦባና ላካዜትም እንደዚሁ መሆን አለባቸው እዚህ ጋር ግን ግልጽ አይደለም ለምንድን ነው ከብሬንትፎርድ ያልተሰለፈው ምክንያት የላቸው ታመው ነው ተባለ እንዴ ህመም ነው ህመም ከሆነ መቼ ነው የሚሰለፉት ሁሉ ጊዜ እገሌ
በህመም ምክንያት አይሰለፍም ሲባል ለቀጣይ ጨዋታ ለቼልሲ ይደርሳል የሚል ነገር ይኖራል ወይ ለቼልሲ ማይደርስም ዘገባዎች እንዴ እንደሚሰሩት በአርሰናል የኦባሚያንግና የላካዜት ዘገባ ግን ሙሉ አልነበረም በህመም ምክንያት ነው ተባለ ለቼልሲ ይደርሳሉ መልስ የለም ከኮቪድ ጋር የተያዘ ነው መልስ የለም ይልቅስ አንዳንድ ሚዲያዎች የሚሉት የነዚህ ሁለት ተጫዋቾች ጉዳይ ሌላ ነው ካሰልጣኙ ጋር ስምምነት ይኖራቸው አይኖራቸው እርግጠኞች አይደሉም ግን የኦባሚያንግ ነገር አርሰናል ውጣት በለው እንዲወጣ አድርገው አይነት ነገር ነው እየተጫወተ ያለው ከፍተኛ ደሞዝ ተከፋይ ስለሆነ ሜሱት ኦዚል ላይ እንዳደረገው ኦባሚያንግ ላይ ሊያደርግ እንዴ አይነት አካሄዳሉ አርሰናል ቀድሞ እንዴት ነው አስቦ ነው መደቆስ ይባላል በኋላ ድስት ጥዶ ማልቀስ አስቦ አይደቁስም በኋላ ነው ድስቱን ጥዶ የሚያለቅሰው አርሰናል በኦዚል ላይ እንዳደረገው ኦዚል ላይ ወጪው ከፍተኛ ስለሆነ እሱን ለማስወጣት ከስኳድ ከስብስቡ ሁሉ ውጪ ሆኖ አንድ አመት ገደማ ልጁ ቤቱ ተቀምጦ የገዛ ቡድኑን ጨዋታ ሲመለከት ቆይቷል እንደምንም ብለው በኋላ ከላያቸው ላይ አራገፉት 350 ሺህ ፓውንድ ልጁን ተስፋ አስቆርጠውት አሁን ኦባሚያንግ ላይም ባለፈው አመት ብቃቱ አርሰናል ደስተኛ አይደለም ሁለተኛ ቅድም እንደገለጽኩላችሁ የጆሽ ክሮንኬ ሐሳብ በዩሮፓ ሊግ እየተጫወተ በቻምፒየንስ ሊግ ደሞዝ የሚከፍል የቻምፒየንስ ሊግ ደሞዝ የሚከፍል ክለብ ነው አርሰናል ያሉት ምን ማለት ነው ደሞዝ መቀነስ አለብን ዲ አይነት ከፍተኛ ተከፋዮች አስፈልጉንም የሚል አንድምታ አለ እና ኦባሚያንግንም እቺ እንደዚህ የመገፋፋት ነገር የሚታይ ይመስላል አለ መግባ የኮንትራክት ጉዳይ ሳይኖር አይቀርም እዚህ ጋር በኋላ ምን ሰማችሁ መቼም ይሄ የታብሎይድ ዜናዎችን በሀገራችን ሚዲያ ጭቅ ብሎ ሞልቷልና አርሰናል ደጋፊዎች ሰምታችኋል እርግጠኛ ነኝ ኦባሚያንግና ላካዜትን ባርሴሎና ይፈልጋል የሚል እንቶ ፈንቶ ወሬ ባርሴሎና ያለበትን ችግር እንዴት ዓለም ሁሉ አውቀው ሊዮኔል ሜሲ መስከረ አይደል እኮ ታንክ ዩ እንደዚህ ብለህ ነው ለዜናን መጣል ያለብህ ኦባሚያንግና ላካዜትን በአንድ አርሰናል ባርሴሎና ይፈልጋል ይውት ጨዋታውን ባርሴሎና ወጣና አረ እኔ ለውበትም እንዲያይ ነገር አልፈልግ ለራሱ ወደ የባርሴሎና ሀብት ራሱ ኔጌቲቭ 400 ምናምን ሚሊዮን ደርሷል ኔጌቲቭ እያሉ ላፖርታ በሚያወሩበት ሰዓት ከባድ የሆነ የፋይናንስ ችግር አዘቅት ውስጥ በገባበትና መውጫው ባጣበት በዚህ ሰዓት ሜሲን የሚያክል ተጫዋች በፋይናንስ ችግር ምክንያት ባጣበት ሰዓት ጀራርድ ፒኬ ደሞዙን ባይቀንስ ኖሮ ተጫዋቾች በማይመዘገቡበት ደረጃ የደረሰበት ባርሰሎና ጭራሽ ኦባሚያንግና ላካዜትን ኦባሚያንግ ደሞዙን አስቡት በአርሰናል አሁን እየከበደው አርሰናል ደሞዙ እየከበደው እንደሆነ እየገለጽኩላችሁ ነው እሱን ወስዶ በዛ ደሞዝ እንደገና ሊያስፈርም የማይመስል ዜና ነው በኋላ ባርሰሎና አይ የውሸት ነው ብሎ አስተባበለና አረፍ ነው ለምን መሰላችሁ ግን ሁለት ነገር ጠርጥሩ እዚህ ጋር ኦባ እና ላካ ከአርሰናል ሊወጡ ትልልቅ ክለቦች እንዲያዘዋውሯቸው ወኪሎቻቸው እንደሚፈልጉ ነው የሚያሳየው ሆን ብለው ለእንደዚህ አይነት ጋዜጦች መረጃ ይሰጣሉ ጠርጥሩ ይሄንን ይሄ ደግሞ ምን ያሳያል በአርሰናል ውስጥ ያለውን አለመረጋጋታቸውን ያሳያል በአርሰናል መቆየት እንደማይፈልጉ ሊያሳይ ይችላል ደና ቦታ ካገኙ መሄድ እንደሚፈልጉ ግን እነርሱ ብቻ ናቸው ወይ ደና ቦታ ቢያገኙ መሄድ የሚፈልጉት ሌሎችም ተጫዋቾች ችግር ይሁን ሄክቶር ቤሌሪን ደሞዝ ቀንሶም ቢሆን ወደ ሌላ ክለብ ለመዘዋወር እንደሚፈልግ ነው እየተዘገበ ያለው የዊሊያን መቆየት ምንድነው ጥቅሙ ሌላውን ተውት ውድ አድማጮች አይንስሊ ማይትልን ናይልስ የተባለው ተጫዋች ስለ ወደፊት ዕጣ ፈንታዬ ማብራሪያ ይሰጠኝ ብሎ ጠይቋል እሱ እንኳን በክለብ ውስጥ ለመቆየት ፍላጎት የለውም ቅርታ ፍላጎት እያሳየ አይደለም በሱ ደረጃ በማይትልን ናይልስ ኤዲ ኒኬቲያ መልቀቅ ፈልጎ ጉዳት ነው ነገሩን ያወሳሰበበት ግራኒት ጃካ ወደ ሮማ ይሄዳል ተብሎ ወደ ሮማ ሊሄድ ፈልጎ አልተሳካም ሮማ በኋላ የቼልሲውን አጥቂ ታሚ አብርሃምን አስፈርሟል ቦታቸው አንድ ባይሆንም ግን ያው ዝውውር ላይ ያለህን በጀት ትጠቀማለህ አይደለ ጃካ ወደ ሮማ ወደ ጆዜ ሞሪኖ ቡድን ሊዘዋወር ቀርቦ ነበር አሁን ደግሞ አዲስ ኮንትራት ቀርቦለታል ተብሎ
አያቾ እነዚህ ተጫዋቾችና ሌሎችም በአርሰናል የመቆየት ፍላጎት የቤሌሪን ነገር ነው። ደሞዝ ቀንሶም ቢሆን ለመውጣት ይፈልጋል ይላሉ ዘገባዎች ለሱ ቅርበት ያላቸው ምንጮች። ስለዚህ ብዙ ተጫዋች አርሰናል ለመጫወት ፍላጎት የለውም ነው ችግሩን ይብለውል። ውጤታማ ቡድን ያለ መስራት ያልተረጋጋ ቡድን የመስራት አደጋው ይሄ ነው። ተጫዋቾች እድሜያቸውን ይቆጥራሉ። ሰዓቱ ከመምሸቱ በፊት ሌላ ክለብ ሄጄ ብጫወትና በቃ ድሉን ዋንጫም ይፈልጋል። አዎ ድሉን አሸናፊነትን ባጣጥም ይሻለኛል በተረጋጋ ሁኔታ የተሸናፊ ቡድን አባል ከመሆን ይላሉ። አሁን ማርቲን ኤል ኦዴጋርድ መጥቷል። ቀደም እንዳነሳውላችሁ የኬራን ቴርኒና የኤሚል ስሚዝሮ የነርሱ ብልጭ ኤሚል ጥረት በአርሰናል ግራ በኩል በማጥቃቱ በኩል ከፊት አጥቂዎች ይፈልጋል ብያለሁ። ጎል አጫራሾች እነ ኦባ ላካ ባይሳካላቸው እንኳን ዘላል እንደ ኦዴጋርድ ያሉ ተጫዋቾችን መጨመር ለአርሰናል የአጥቂ አማካዩ ክፍል ሚዛናዊ እንዲሆን ያስችላል። አንድ በፖዚሽን በአራት ሁለት ሶስት አንድ ቢጫወቱ ከአጥቂ በስተጀርባ ባሉት ሶስት ቦታዎች ላይ አሁን በግራ በኩል ስሚዝሮ መጀመር ይችላል። በመሐከል ላይ በአስር ቁጥር ቦታ ኦዴጋርድ አለ። በቀኝ በኩል ደግሞ ቡካዮ ሳካ ይሰለፋል ከአጥቂ በስተጀርባ። እና እነዚህ ሶስት አጥቂ አማካዮች ባለፈው ዓመትም ሲጫወቱ አይተናል። አብረው በሚጫወቱበት ጊዜ በግራ በኩል እነ ቴርኒ የሚያደርጉት አሁን ተስፋ ሰጪ የማጥቃት እንቅስቃሴ ያለው አርሰናል በዛ በኩል ነው። ቴርኒ ወደ ሳጥን ውስጥ የሚያስገባቸው ኳሶች የፊት አጥቂዎች ባይኖሩ እንኳን እነዚህ ጎል አስቆጣሪ አጥቂ አማካዮች ስለሆኑ ሳጥን ውስጥ ይገኙለታል። ገባ? ሳጥን ውስጥ ይገኙለታል። እና የሱን ክሮስ ወይም የሱን ሴንተር የሚደረጉ ከትባክ የሚደረጉ ኳሶችን እነሱ ሳጥን ውስጥ ገብተው ጎል ለማስቆጠር ይችላሉ። በአጥቂዎች ላይ የጎል ምርት ማሽቆልቆል ከመጣ በአጥቂ አማካዮች ማካካስ የተለመደ ነው በእግር ኳስ። የኦዴጋርድ መምጣት ይሄንን አሁን ደካማ ጎን ሊያርምላቸው ይችላል። በተለይ አርሰናል መከላከል ሳይሆን ማጥቃት ነው ያምና ችግሩ ካልን ማጥቃቱ በዚህ ረገድ ምን መደረግ አለበት መታረም አለበት። ግን አሁንም ታስታውሱ እንደሆነ ላውታሮ ማርቲኔዝን እኮ ለማስፈረም ሞክሯል እኮ ፊት መስመር ላይ ነገሮችን ለማረም የአርቴታ ቡድን እንዳሰበ ማሳያ ነው። አልተሳካለትም እንጂ የኢንተር ሚላኑን አጥቂ እና ከፊት የኦዴጋርድ መምጣት አጥቂ አማካዮች ተጨማሪ ጎል እንዲያስቆጥሩ የሚያስችል ነው። ሚዛኑን ይጠብቅልሃል። ግራ ቀኝ መሐከል እነዚህ ሶስት ተጫዋቾች ቴርኒ ሊያጠቃ በግራ በኩል ሲገባ መሃል መግባታቸው እንደማይቀር መርሳት የለባችሁ። በቀኝ በኩል በሳጥኑ የዛኛው ጥግ ቡካዮ ሳካ ሊቀበል ይገባል። እንደ በመሃል ደግሞ ኦዴጋርድና በቅርብ ርቀት ደግሞ ኤሚል ስሚዝሮ። ስለዚህ የማጥቃቱ ጨዋታ የተሻለ ሆነ። ያለ ኦዴጋርድ ከሚገባ ከኦዴጋርድ ጋር ቢገባ ባለፈው ብያችሁ ነበር አርሰናል 10 ቁጥር ይፈልጋል። አዎ ቢቸግር ለዚህ ነው የሌስተሩን ተጫዋች ሊያዘዋውር የሞከረው። አዎ ማዲሰንን የሞከረውም ለዚህ 10 ቁጥር ካልተዘዋወረ የዚህ የሳካና የኤሚል ስሚዝሮ ነገር እንዲያውም ምንድነው አንድ ምሳሌ ጠቅሼላችሁ ነበር ፔኔትሬተር እና ፕሮቫይደር ኤሚል ነገር በዛ ማብራሪያ ላይ አንድን ሰው ሐሳብ ጠቅሼ ሳብራራ ነበር። አሁን ግን 10 ቁጥር ከመጣ ሚዛኑን ይጠብቃል። ኦዴጋርድ ይሄ ነው። ከሪያል ማድሪድ በ35 ሚሊዮን ዩሮ ቋሚ ዝውውር መሆኑ ደግሞ አርሰናል ለመጪዎቹ አመታትም በዚህ ተጫዋች ለመጠቀም የሚችልበት እድል አለ። ይሄንንም እንግዲህ ሌሎቹን ችግሮቹን ይያረመ ይሄን ጠንካራ ጎኑን ካጎለበተን ግን ይሄን ጠንካራ ጎን ይዘደው ሌሎቹ ችግሮች ቀዳዳቸው ከሰፋ ውሃ ቀዳው ውሃ መልስ